40 በመቶ የሚሆነው የዓለማችን የፕላስቲክ ምርት ለአንድ ጊዜ ብቻ ጥቅም ላይ እንደሚውል በዚህ ዙሪያ የወጡ ጥናቶች ያመላክታሉ። በዚህም የተነሳ ታዲያ ከ80 በመቶ በላይ የሚሆነው የፕላስቲክ ምርት በአግባቡ ሳይወገድ ይቀርና በስነ ምህዳር ላይ ከፍተኛ ጉዳት ሲያደርስ ይስተዋላል። እንዲህ እያለ በፕላስቲክ ኢንዱስትሪ ውስጥ ያሉት ባለሀብቶችና የአካባቢ ተቆርቋሪዎች መወቃቀሳቸውን ቀጥሏል። የፕላስቲክ ምርት ላይ የሚደረገው የምርት እቀባ በየሀገሩ ተግባራዊ ይደረግ በሚሉና ተግባራዊ አይደረግ የሚሉ ሁለት አይነት አስተሳሰቦች በስፋት ሲነሱ ይስተዋላል። ከዚህ ውጭ ያለው አስተሳሰብ ግን ሁለቱን ሐሳቦች የሚያሳርክ ሲሆን፣ ይህ አስተሳሰብ ደግሞ የፕላስቲክ ኢኮኖሚያዊ ጠቀሜታን ከግምት ውስጥ ባስገባ መልኩ ነገር ግን ኃላፊነትና ተጠያቂነት በሚሰማው መልኩ ፕላስቲክን ማምረት ይቻላል የሚል ነው። በኢትዮጵያ ትልቅ የኢንቫይሮንመንት ችግር እያመጣ ነው። ፓኬጂንግን ለፕላስቲክ ፓኬጂንግን ለምግብ እና ለመጠጥ እንትን እንፈልጋቸዋለን። አሴም ታይም ደግሞ ኢንቫይሮንመንት ችግር ያመጣሉ። ስለዚህ ሁለቱም ባላንስ አድርጎ መሄድ ያስፈልጋል። በውጭ ዓለም ወይም ባደጉት ሀገራት ፕላስቲክ ብረትን እየተካ እንደመጣና ከፕላስቲክ የሚመረቱ የስልክ ቀፎዎችንና የአውሮፕላን ግብዓቶችን ማየት እየተለመደ እንደመጣ በፕላስቲክ ኢንዱስትሪ ውስጥ የተሰማሩት ሃርሽ ኮታሪ ያስረዳሉ። ብዙ አይነት ብረታ ብረቶች ወደ ፕላስቲክ እየተቀየሩ ነው። ምሳሌ ብሰጥህ ውጭ ሀገር ቆርቆሮ ከብረት ወደ ፕላስቲክ ተቀይሯል። አንድ አይዘጋም፣ ሰውን አይቧጭርም፣ ቀለልታ አለው። ትራንስፖርት ሲደረግ በቀላሉ ይጓጓዛል እና ሲጓጓዝም ደግሞ ካርቦን ኢሚሽኑ ይቀንሳል እና ሪሳይክልድ እቃ መጠቀም ይቻልበታል። ሶ ኤንቫይሮንመንትንም ያሻሽላል። ይሄ የውጭ ሀገር ሁኔታ ነው። እዚህ ሀገር ገና አልተጀመረም፣ ግን አንድ ኦፖርቹኒቲ ነው። ሌላውን ኦፖርቹኒቲ ብታየው ደግሞ እኛ ሀገር ያለው ግንዛቤ ስለ ፕላስቲክ ስለ ፌስታል ብቻ ነው። ግን መኪናዎች፣ ሞባይል ስልኮች፣ የቤት እቃዎች ሁሉም በፕላስቲክ ነው የተመረተው። እነዚህ ሁላ በጥሩ ዋጋ ተጠቃሚ ጋው እንዲደርስ ያደረገው ፕላስቲክ ነው። ስልክ ለምሳሌ በጣም ውድ እቃ ናት፣ ግን ፕላስቲክ የቦዲውን ኮስት ሴቭ ስላደረገ ቀለልታ ስላመጣ ያንዳንዱ ሰው እንዲጠቀም አደረገ። በተለይ ስማርትፎኖች እንደ አውሮፓውያኖቹ አቆጣጠር ከ1980ዎቹ በፊት የነበረውን የዓለማችንን የፕላስቲክ አጠቃቀም ስንመለከት በዓለማችን ሲመረት የነበረው የፕላስቲክ ምርት ከማቃጠል ወይም ከመቅበር ይልቅ ሙሉ በሙሉ ኃላፊነት በጎደለው መልኩ መጣል እንደነበር የተባበሩት መንግስታት ድርጅት የአካባቢ ጥበቃ ሪፖርት አመላክቷል። ከ1980ዎቹ በኋላ ያለው የፕላስቲክ አወጋገድ ግን በመጠኑም ቢሆን መሻሻል እያሳየ እንደመጣ የጠቆመው ሪፖርት የፕላስቲክ ተረፈ ምርት በቴክኖሎጂ እንዲታገዝ በማድረግ መልሶ በመጠቀምና በአግባቡ በማስወገድ አንድም ስነ ምህዳርን በመታደግ በሌላ በኩል ደግሞ ፕላስቲክ ሊያበረክት የሚችለውን ኢኮኖሚያዊ ጠቀሜታ ማሳደግ እንደሚገባ ማሳያ መሆን ችሏል። ሞር በቀላሉ ሪሳይክል የሚሆኑት ምርቶች መሰራት አለባቸው። ቀለል ያሉ ምርቶች መሰራት አለባቸው። ብዙ ደግሞ ፕላስቲክ አንዳንዴ ፕላስቲክ ብንሸጥም እኛ አንዳንዴ አላስፈላጊ ጥቅም አለ። ፕላስቲክ ለምሳሌ አንድ እቃ በመቶ ማይክሮን የሚሰራ እቃ በሰባ ማይክሮን ወይም በስልሳ ማይክሮን መሰራት ከተቻለ በስልሳ ማይክሮን መስራት ይሻላል። ምክንያቱም ቀለልታ ያመጣል። ይሄ ደግሞ ለአካባቢያችን ደግሞ ሰፋ ያለ ጥቅምም አለው። ምንድን ነው? ካርቦን ኤሚሽን ይቀንሳል። ፕላስቲክ ከማንኛውም ሌላ እቃ አንጻር ካርቦን ኤሚሽን ይቀንሳል። ፓይሮሊሲስ ማለት አቃጥለን ፕላስቲኮቹን ለነዳጅና እንደዚሁም ናፍታ የምንለው ናፍታው ለሌላ አይነት ክራኪንግ ማለት ቴክኖሎጂካሊ ክራኪንግ ስንል ምን ማለት ነው? ካርበንና ሃይድሮጅንን ለይተን ሌላ አይነት ፕሮሰስ ውስጥ እንደገና ወደ ፖሊመር ኢንዱስትሪ ለመውሰድ የምናደርጋቸው ሂደቶችን በፓይሮሊሲስ ስለሚሰራው ነገር ነው ቅድም ያስቀምጡት። ሌላው ደግሞ ጋዚፊኬሽን የምንለው ያው አቃጥለን ከዛ በኋላ እንደገና ሌላ ኤቴን፣ ሌሎች የፕላስቲክ ሬዝኖችን ወደ ማምረት
መሄድን ነው። በፕላስቲክ ምክንያት የሚፈጠረውን የአካባቢ ብክለት ለመከላከል ፕላስቲክ ምርት ላይ እሴት መጨመር ያደጉ ሀገራት ተሞክሮ እንደሆነ በዘርፉ የተሰማሩት ይናገራሉ። ፕላስቲክ የጂዲፒ ስንት ፐርሰንት እንደሆነ አይደለም፣ ግን ፕላስቲክ የጂዲፒ ወይም የሴክተሮቹን ያንዳንዱ ሴክተር ላይ ወይም ያንዳንዱ ዘርፍ ላይ ቫልዩ አድ አድርገዋል ወይ አላደረገም ነው። ቫልዩ አዲሽን ከሌለው አለመጠቀም ነው ፕላስቲክ። ግን ፕላስቲክ እንደ ኢንዱስትሪ ኢኖቬት አድርጎ ቫልዩ አድ አድርጎ ሰስቴይነብል በሆነበት መንገድ፣ ሪሳይክልብል በሆነበት መንገድ መስራት አለበት። የፕላስቲክ አሰባሰብ ስርዓትን ዘመናዊ በማድረግ ፕላስቲክም መልሶ የመጠቀም እድልን ማስፋት እንደሚቻል ባለሙያዎች ያስረዳሉ። ፕላስቲክም መልሶ ጥቅም ላይ ለመዋል የሚያስችል ፖሊሲን ተግባራዊ ማድረግ እንደሚያስፈልግም በመምከር አሁን ኮሌክሽን ሲስተሙን ማዘመን በሀገራችን ያለውን ይህንን በስፋት በየቦታው ብዙ ገንዘብ የወጣበትን የመንገድ ኢንፍራስትራክቸሮቻችንን እየዘጋ ድሬኔጁን የሚያስቸግረውን ፕሮፐር ዌይ ኦፍ ኮሌክሽን ከህብረተሰቡ ማድረግ፣ ከኢንዱስትሪ ሲወጣ ደግሞ የኢንዱስትሪ ወስቱ ፕሮፐርሊ እዛው ሪሳይክልድ እንዲሆን ዝግጅቶችን ማድረግ እና ሪሳይክሊንጉን ወደ ህብረተሰቡ ቀረብ ማድረግ። ለምሳሌ አሁን አዋሳ፣ አዳማ፣ ባህር ዳር፣ መቀለ እንደዚህ ከማንስፓሊቲዎች ጋር እየተመካከር ነው። ስለዚህ እነሱን ማስፋትና በየአካባቢው ኮስቱም ትልቅ ስላልሆነ አንደኛ ለወጣቶች ስራ እድል ይፈጥራል ከመሰብሰብ እንደገና ደግሞ ይሄንን አጥቦ ሪሳይክል ለማድረግ በሚመች መልኩ ማዘጋጀት፣ ከዛ በኋላ የተገኘውን ፕሮዳክት ደግሞ ወደ ኢንዱስትሪያል ዩዝ አሁን ቅድም ከዳው የመጣው ሰው ጀነሬት ያደረግነውን ስንሸጥ ሌሎቹ ፊኒሽ ዳርገው ደግሞ መልሰው ይሸጡልናል። ከዛ ይልቅ በሀገራችን ወጣቶች ቴክኖሎጂውን ሰጥተናቸው እዚሁ ሪሳይክል ተደርጎ የወጣውንም ፕሮዳክት እዚሁ ተጠቅሞ ደግሞ ሌላ ምርቶችን እንዲያመርቱ የማድረግ አቅጣጫ ነው እየሰራን ያለ። ከፍተኛ ጠቀሜታ እንዳላቸው ሁሉ ጉዳታቸውን በመቀነስ የበለጠ ተጠቃሚ እንድንሆን ከማምረት ተጠቅሞ መጣል፣ ከዛ ሰብስቦ መልሶ ሪሳይክል አድርጎ ወደ ምርት ለማዋል አንደኛ ስርዓት መዘርጋት በፖሊሲ በአሰራር ከተለያዩ ይህንን ከሚተገብሩ አካላት ፕራይቬት ፐብሊክ ፕራይቬት ፓርትነርሽፕ የመንግስት እና የግል አምራቾችም የተለያዩ ማድረግ ያስፈልጋል። ይሄ በዋናነት እንግዲህ ስራ እድልም ከፍተኛ ፖቴንሻል ስራ እድል የመፍጠር እንትን አለው። ስለዚህ ተቀናጅቶ ከተሰራ አይ ቲንክ ይሄ ትልቅ ኮንትሪቢሽን ሊኖረው ይችላል የሚል አስተያየት አለኝ። መንግስትም በኢንሴንቲቭም ሆነ በኢምፖርት ዲዩቲ ትኩረት አድርጎ ድጋፍ መስጠት አለበት። ይህንንም ያው በእኛም ስትራቴጂ ላይ ለመንግስት አቅርበን መንግስትም እያየው ነው ያለና ወደፊት አሁን በሚወጣው አዲሱ የኢንቨስትመንትና የኢንቨስትመንት ፕሮክላሜሽኑና የኢንቨስትመንት ኢንሴንቲቭ ላይ ያው ኢንክሉድ ተደርጎ የሚወጣ ይሆናልና ድጋፍ ማድረግ ያስፈልጋል። በተለይ የፕራይመሪ ፓኬጂንግ የሚባሉትን ኢትዮጵያ ምጥቶ ፕሮሰስ ማድረጉ ላይ ትኩረት መደረግ አለበት። ከዛም ደግሞ እሱኑ ሪፕሮሰስ ማድረግ በከፍተኛ ሁኔታ ያስፈልጋል ማለት ነው። የፕላስቲክ ኢንዱስትሪ የሚያስከትለውን ተጽዕኖ ለመከላከልና ኢኮኖሚያዊ ጠቀሜታውን ለማስቀጠል አሁን አሁን ባለድርሻ አካላት ርብርብ ሲያደርጉ ይስተዋላል። በቅርቡ በአዲስ አበባ ንግድ ምክር ቤት አዘጋጅነት የተደረገው ፕላስቲክም መልሶ የመጠቀም የውይይት መድረክ በርካታ ባለድርሻ አካላት የተገኙበት መድረክ አንዱ ማሳያ ነው። ያንዳንዱ ሰው የተለያየ አመለካከት አለው ስለ ፕላስቲክ፣ መንግስትንም ጭምር ማለት ነው፣ ኤንጂኦችንም ጭምር እና እነዚህን ነው አንድ ላይ አገናኝተን እንዲዋዩ ያደረግ ነው። የአካባቢ ጥበቃ መስሪያ ቤት አለን ያው በሚኒስትር ሌቨል። ይሄ ማለት መንግስት ለዚህ ከፍተኛ ትኩረት እንደሰጠው ነው። ሌላው ክላይሜት ሬዚሊየንት ግሪን ኢኮኖሚ የምንለው ሁሉ እነዚህን ነገሮች ኤግዛክትሊ ከካርቦን ብክለት ነጻ የሆነ ነው። ስለዚህ በዚህ ላይ የመንግስት ኮሚትሜንት ግልጽ ነው። አሁን ቅድም እንዳነ ወደ ኦፕሬሽን ነው አሁን ችግሩ ያለው። ስለዚህ ቅድም መጀመሪያ ላይ እንዳነሳሁት ፓብሊክ ፕራይቬት እና በዚህ ውስጥ ያሉ ተዋናዮች ህብረተሰቡ ራሱ ተጠቃሚ ብዙ ናቸው አክተሮቹ። ስለዚህ ይህንን ስርዓት አስይዘው ጉዳቶችን ለመቀነስ የሚቻለው ስራ በጋራ መስራት ያስፈልጋል። የመንግስት ቁርጠኝነት ግልጽ ነው። የፓኬጂንግ ኢንዱስትሪው ለምግብና መጠጥ ማደግ ከፍተኛ አስተዋጽኦ ይኖራል። ሁለተኛ የግብርና ምርቱን ወደ ገበያ ለማድረስ ፓኬጂንግ ወሳኝ ነገር ነው። ስለዚህ ያንንም በተመለከተ
በፓኬጂንግ ኢንዱስትሪ ላይ ያሉት ችግሮች እና ወደፊት መወሰድ የሚገባቸውን በመንግስትም በኢንቨስትመንትም ደረጃ መወሰድ የሚገባቸውን እንትኖች ያየ ስትራቴጂ ኦልሬዲ ተነድፏል። ስለዚህ ይሄ መድረክ ለኛ ያንን ስትራቴጂ ማስተዋወቂያ፣ ሁለተኛ ከፓኬጂንግ ኢንዱስትሪ ጋር ያሉ ስቴክሆልደሮችን መገናኛ ሆኖ አገልግሎናል። ጥሩ ፊድባክም አግኝተናል። ፉድ ኢንዱስትሪ ቤቨሬጅ ኢንዱስትሪው እንዲያድግ ፓኬጂንግ ኢንዱስትሪ አብሮ ማደግ እንዳለበት ሰፊ ትምህርት ወስደናል። ስለዚህ ወደፊት ያው ከስቴክሆልደሮቹ ጋር አብረን ኢንዱስትሪውን ለማሳደግ አብረን የምንንቀሳቀስ ይሆናል። ሰው መጠቀሙን ብቻ እንጂ ይሄ የት ይጣላል፣ ምን ጉዳት ያመጣል የሚለው ብዙ ሰው እንትን የለውም፣ ግንዛቤ የለውም፣ አይከታተልም ማለት ነው፣ በጤናው በዘላቂ ልማቱ የሚያሳድረው። ስለዚህ ለዚህ የሚሆን ቅድም ያልኩት ስርዓት ያስፈልጋል። እንዴት ነው ስርዓት የሚያስፈልገው? ለምሳሌ ከስብሰባ ቦታ ይጀምራል። ስብሰባ ቦታ ፕላስቲኮች ስንጠቀም ውሃ የምንጠጣበት ሊሆን ይችላል። ተሰብስበው የት ነው የሚሄዱት? ይሄ አብነት ሊሆን ይችላል። ሌላ በየሰፈሩ ሰው እየገዛ የሚጥላቸው የት እንደሚጥላቸው አይታወቁም፣ ፎርዛት ማተር። ስለዚህ ይሄ በግንዛቤ መልክ ሊሆን ይችላል። ሁለተኛው በህግ ብቻ ሳይሆን ኢንሴንቲቭን በመፍጠር ለምሳሌ አንድ ሰው አንድ የፕላስቲክ ውሃ ተጠቅሞ የት ነው ማስቀመጥ ያለበት? ይህን ኢንሴንቲቫይዝ በማድረግ እንዲበረታታ የምናደርገው ስርዓት ያስፈልጋል። ማህበረሰቡ ለፕላስቲክ ያለውን ግንዛቤ ማሳደግ ሌላው በሁሉም ባለድርሻ አካላት መሰራት ያለበት ጉዳይ እንደሆነ ብዙዎች ይስማማሉ። አንዱ ትልቁ ቻለንጅ የሰው ግንዛቤ ነው። የሰው ግንዛቤ ፕላስቲክ ቆሻሻ ካየ በኋላ ፕላስቲክ መጥፎ ነው ይላል። ፕላስቲክ በጣም ሰፋ ያለ ዘርፍ ነው እና አይ ቲንክ ሞር ስለ ፕላስቲክ ሰው ማወቅ አለበት። እና አይ ቲንክ አዌርነስ አንዱ ቻለንጅ ነው። ሞር አዌርነስ ክሬት አድርገን ሰው ኢቨን ፕላስቲክ ሲጥል ከቤታቸው ሲጥል ኮምፓርትመንታላይዝ አድርጎ ቢጥል ቶሎ ሪሳይክል ተደርጎ ወደ ዌስት አይገባም። አዝ ማተር ኦፍ ፋክት አይ ቲንክ እንደ ህብረተሰብ እኛ ፕላስቲክ ተጠቅመን ስንጨርስ እንደ ቆሻሻ እንጥሏለን።